አበዛበታለሁ ለሱ ማለት ነው እኔ እሱ ፍቅረኛ ይሞን የለበትም አልገባውም በጣም አበዛበታለሁ አፌ ቁርጥ ይበልልሽ እሱ ነው ምለው እሱ ማን ነው ለኔ ስልክ አልተመቸኝ ማንሳታች ማስሩን ነው እሱ ለኔ እንደዚህ ምለ አልፈልገውም አያስፈልግሽም ወደኔ መምጣት ደስ ብሎኛል ሲጀመር እሱ ቀልድ ማስ የቀልዱ ምንም ማስክ ሰው ነው ፈገግጋስ ብለኝም አው ማስክ ሰው ነው እዛ በላይ ደግሞ በጣም ሞኝ ነው ነው ሲጀመር ጀዝባ ነው ከዛ ደግሞ ደስታ ጥራሽ ማይሰጥ ሰው ነው እዚህ ዓለም ላይ ያሉት ነገሮች መጥፎ ነገሮች በሙሉ እሱ ነው ነው በጣም ወይ እሱ ነው ነው ምን ወይ አልተቀየምኩም እኮ ችግር የለውም እሺ ቻው ፍቅር እኮ ነው ነው ኢነብርሃን ስላይነብርሃን ጀለይ ሰርቼ እንዳልበ ምን አባ እየሰራ ነው ምን እየሰራሉ እየለመንኩ ነው በባለፈው አንተ ንግጋጭ ፍት እየመጣው ለዚህ አንዴ ምንድነው እዛ የሚሰራ ስራ አለ እንዴ ምን ለራሳቸው አንግም ይመጡኝ እኮ ናቸው አንተ ወይ ችግር ከኔ ጋር ምንድነው እኔማ ካንተ ጋር ጸባ አይደለም እኔ እንጃ እኔ ስሰራ ካንተ ጋር ደስ ይለኛል እኔ በጣም ነው ሰለቸኝ በጣም ነው ያስጠላኝ እኔ ካንተ ጋር መስራት እኔ በባለፈው እንዱ ሽቦን እኔ የለመንበት ጊዜ ትዝ ይላል ያኔ ተደባደብን አይበቃም እንዴ እንድገሙ ቆይ ለምን የሰራ ዘርፍ ግን አቀኝማ ስራ ለምን አቀኝ ለማን ጋመታ ሞክሬ እኮ ነበር እሱን ስራ እኮ ሞክሬ ይሁንተን ራሱ እኮ እዚህ ጋር ይጃለው ይጠይቁ ግን ሞክሬ አልተሳካልኝም እኔ እንዴ ነው አንተ እኮ እኔ ለሁላችሁ የምመኘው ነገር እንኳን ደስ አላችሁ ያበረ ሃፒ በርዝዴ ቱ ዩ ናቲ አይ ላቭ ዩ ሶ ማች ኢምፓንት በቃ ሰጂ አይ አረክት ባንታ እንዶ እንደዚህ ማቲው አና ለዚህ ቢላ ሾር ጋር አና ጋይስ ሰላም ሰላም ጋይስ ያው እንግዲህ እንደምታውቁት ባለፈው ብሩኬን ፕራንክ አድርጌዋለሁ እንግዲህ ያው ዛሬም እንደግመዋለን አዲስ ፕሮጀክት ገስቻለሁ ብየዋለሁ ፕላስ ሌሎችም ይኖሩ ነገሮች ይኖራሉ አብረን እንካፈለው ደምሮት ብዙ ካልመጣ ያስከፍሏል ድረስን ከጉዳይ አይደለም አሶ ዩ ወጣበትኩት እስቲ ሞክሮ ተፈላለ የቲም 200 ብር ተፈላለ ምንም ነገር ችግር የለም ዛሬ ደግሞ ለምን ያልደወለ አይደለም የጣሊያን ሬስቶራንት ለምን ጣሊያን ዘሃት አትሄድም የገባህበት ገብች የዚች ሴት ማንነትን አጣራለሁ ማነች ቆይቺ ወጥ ራቪዮሊ ፊሽ ኮተለት ተጥክታቅም ነው ካማጭ ነው ወጥ ባውቺ ነገር ሲልክ መስራት ጭራሽ ማን ሰራች ራስ ጉይ 150 ብር ምግብ አልጋብዘኝ ወይኔ ተበል ሃይ የሆነ ሰው ያየው መስሎኝ አሁን ቦታውን ቀይሮ እቺ ነገር ባይሆን ላስ ቤዛ ትሆናለች እዛ ደሞ ሳይበቃ አሁን በምሳ ያንበሸብሻል እንዴ ምን ነው እዚህ እንጨት አለኝ እንዴ
በ1980 ዓ.ም ተመረጠ አንዲት ቂጦ ያየለች ልጅ ተወለደች። ወላጆቿም ገና ቂጧን እንዳዩት ነበር የወደፊት መተዳደሪያው እንደሚሆን የተናገሩት። ቂጧም ከዚህ በላይ ተልቆ እንዲጠቁር በቫዝሊን ያሹ በኤሌክትሪክ ገመድ ይገርፏት ነበር። ከ31 ዓመት በኋላ ግን ታሪክ ተቀየረ። ለ31 ዓመት ቫዝሊን እየታሸ ሲገረፍ የነበረው ቂጦ አፈንግጦ ወጣ። አኩኩሉ በሚባል ዘፈን ላይ ለህዝብ ይፋ ሆነ። በዚህም አላበቃ፣ ይባስ ብሎ ልዩ ልዩ በሚለው ዘፈን ላይ ይባስ ጠቁሮ መጣ። ሁላችሁም ታቋታላችሁ። የኢትዮጵያን የመገላለጥ ኢንዱስትሪ ለማሳደግ ሽሮ የሚባል ነገር እርግፍ አርጋትታለች። እናንተ እኮ አታፍሩም ደሞ ሳሮን አየልኝ ነሽ ትላላችሁ። እኔ አላልኩ። አይ ምንም ልል አይደለም። ምን መሰላችሁ ከረጅም ጊዜ በኋላ ወይ ቆይታችሁ ካያችሁ፣ አዎ ወፍር ያለው አታደናቅሩኝ። በርኩበት ወፈር ሾፈር ሾፈር እና ላለፍር ነው የበላው እኮ ነው። ሃአ ፊርማ ተነሳኩ። ቆየ ከተነሳ ግቢ ውስጥ ነበርኩ እኮ። ግቢ ውስጥ መኖር ምን ያደርግልናል? 2 ሰዓት ተኩል ላይ ፊርማ ላይ ነው መንፈልገ የለ መቅ ተነሳ። ሰው ሰላም ይያልኩ ነበርኩ። ሰላም ከመጥል መጀመሪያ ፊርማ አለብኝ ፈርሜ ልምጣትልም መቅ ተነሳ። ልጅቷ አለቀ ብላኝ እኮ ነው። ልጅቷ አለቀ ብትለ ልቀቅ ብትለ ምን አገባንኛ? እሷ እኮ ፈርማ መጣ ነው መታወራ። መጀመሪያ መጣ ፊርማ መፈረም ነው ያለብኝ። በቃ የለ ተነሳ። አንተ እኮ 3 ሰዓት መጣ ተፈርማለ 7 ሰዓት ላይ ቦርሳህን አርቀ ሀገር ምድሩን ግቢውን ሁሉ ሰላምታ እየሰጠ አውሮፕላን እንደሚያስቆም እንዲያው ለበለክ ደናዋሉ ብለህ ትሄዳለህ። ሌላው ሰራተኛ 2 ሰዓት ይገባል 11 ሰዓት ይወጣል። አንተ 7 ሰዓት ላይ የለ ሲያሟርቱ። ይሄ ሟርት የሚባለው ባይዘው ቤተክርስቲያን አካባቢ የሚሰራ መንፈስ ነው። ሌላ ጊዜ አስተምራለሁ ፓስተር። ሟርት የሚባለው ያሟርታል። ሞቷል ይላል ፓስተር። ዳዊት ሞቷል፣ ገደሉት፣ ወጉት፣ ሳውዲ አረቢያ ተኝቷል። ሚገርም እኮ አገር ለቆ ከነሚስቱ ሄዷል። የሚኖረው አሜሪካን አገር ነው። ይሟርታል። አሁን ደግሞ 80 ሚሊዮን ብር አለው ብለው አሟረቱ። እኔ በጌታ ፊት እንደውም ይሄኛው ሟርት ይድረስብኝ። የኔ ጌታ በጌታ በኢየሱስም ይድረስብኝ። አንዳንዴ ጥሩ ጥሩ ሟርቶች አሉ። ካሟረቱም እንደዚህ አይነት ሟርት ደስ ይላል። ኢየሱስ ያድና። እናንተም ይድረስባችሁ። አሜን። ታሟል ሞቷል ነው ደስ ማለት። እሱ ደስ አይ። ይሄኛው አሪፍ ሟርት ነው። እንደዚህ የሰለጠነ ሟርት አምጡ። ሄሎ የኔ ጌታ ሰላም ዋልክ? ደህና ማል በል። ይቅርታ የኔ ጌታ፣ ለምንድን ነው ከሆስፒታል ያመለጥከው? ከሆስፒታል ለምንድን ነው ያመለጥከው? በጣም አስቸጋሪ ሁኔታ ላይ ነው ያለው እኮ። እንደዚህ ሆነ ማምለጥ አልነበረብህም። አረ ወንድሜ ስንት ተሳስተሃል። አረ አልተሳሳትኩም ወንድሜ። ይኸውልህ አሁን ምንም ነገር ከመቀየሩ በፊት በሽታው እግር መቆረጥ አለበት። አረ ወንድሜ ስንት ተሳስተሃል። እኔ በሽተኛ አይደለሁም። እሱን ሰምተህ እንዳመለጥክ ሰምቻለሁ። አይ አሁን እኛ ምንም በመጀመሪያው ቀዶ ህክምና ላይ ልክ አልነበርንም እና የእግር ስርህን ከጨጓራ ስር ጋር ነበር ያያይዘን የሰፋ ነውና አሁን ተመልሰ በስትክክል ብንሰፋው ይሻላል። አንተም ለህይወት አሳሳቢ ነው። አረ ክርስቲያን ምን እየተነኛ ነኝ እግሬ? አሁን እግሬ ተሳስተሃል። ስልክ እኮ ነው። አቁም ወደላ አንድ ወደላ አው ዘናው ላይ መልሶ ዘናው ላይ ይሄ 2 ሰዓት ዜና እኮ ነው። ቀድማ አየው እንደገናውን አራሱ ነው ድጋሚ ነው። ይሄው ራሱ አንባቢውን እንኳን ይውስቲ። አዎ የቀድሙ ነው። አንተ በስማ እኮ በቃ ለውጠው እዛ ላይ ኤምቢሲ 2 ላይ ላርጉ። ሚገርም ፊልም ጀምራለሁ። ምንም ለውጠው ምን አገባ ለውጠው አልኳ። አንድ ይቀድመ መለጠኝ ነገር ካለ አሁን በአሁኑ ተኳሉ ለውጠው ዜና አለ እንደግመዋለን። 4 ሰዓት 5 ሰዓት እንዲያል እስከሚነጋ ቁጭ ብዬ ደጋግመዋለሁ። መለጠኝ ነገር ካለ ለውጠው። እኮ ሚገርም አክሽ ለውጠው ኩሻሩክ ያለበት ፊልም ይገርም አክሽን ፊልም እኮ እና አንተ አሰራበትን ለውጣው ይብሰራበት ታይ ማለት ነው። እንትናንቱ ራስ ቀይር ነው። ኦ ሻሩክ ፈረደ። ፎቶ ግን በምንድን ነው የተነሳው? በማጣሪያ ነው። እንትን ፊልተር ማለት ፈልጎ ነው። እሺ ከዚህ በፊት የት ትምህርት ቤት ነበር የተማርከው? አስማተኛው ምንጣፍ እንትን ማጂክ ካርፔት እዚህ ሾላ ጋር ያለው እሱ ለማለት ነው።
እሺ ዩር ቢዲ ቢዲህን አይደለም አይደለም አአ ነው ምኖር አዲስ አበባ ነው ምኖር አንተ ቢዲ ባህር ዳር አይደለም እኮ በርዝዴይ ነው በርዝዴይ ታሳስ 19 ታሳስ 19 ይኸውልህ እዚ ትምርት ቤት ስገባ እንደዚያ ነጭ ጭምልቅና ምናም ምናም wishit leave it ሲያምር ይቅር እንትሽ ብትል ራሱ ኦቨር 10 ኬ ለምታገኘው ህዝቤ ምን ሆኖ ነው ህዝቤማ ምን ይሆናል ያው ስለሚወደኝ ነው ስለሚያከብረኝ በጣም ስለሚወደኝ ነው አሁን በቀደም ለት ቦሌ አካባቢ ማኪያቶ ነገር ለጠጣ እጂ ዩኑስ ውስጥ ቆንጆ ቆንጆ ሴቶች መኪና ውስጥ ካላስገባን ብለው ይዘውኝ ኡብዬ ምናምን በረከት 4 ኪሎ ያለ መስከር እሱ መጥቶ ነው ያስጣለኝ አንተሽ አልኳርላው አይደለም 10 ኪ ከ20 ከ30 ኪ በላይ እንደሚያገኝ አሁን አሁን ታያለ አሁን ፋኖቼ እንዳታሳፍሩኝ ቴንክ ዩ ሶ ማች እሺ ከረሳውት እኮ ቆይማ ጠብቀኝ እሺ እንኳን ደህና መጣሽ አለቃሽ ነኝ እኔ ያው ስራሽን ባጭሩ ነግሬሻለሁ አዳምጪ አዎ የመጀመሪያ ስራሽ የሚሆነው ሰልፍ ነው ሰልፍ ያንዳንዷ የቴሌ ቅርንጫፋችን ላይ በየቀኑ ከ600 የማያንሰው መሰለፍ አለበት ያይልኝ አስመሪባት አዎ ሁለተኛ ደግሞ ኔትወርክ ነው ኔትወርክ ለነገሩ ችግር ለማሳሰብ አይደለም ያው ባስኝ ሰዓት ለኮስ ማድረግ ነው ይጣፋል አዎ ይጣፋል ችግር የለውም እሱ እንኳን አያሳስበንም ሌላኛው ነገር ደግሞ ምን መሰለሽ ከማናጀር ጀምሮ እስከ ጠበቃ ድረስ ዋይፋይ ሊገባላቸው ግድ ይላል ይሄ ዋንኛ ነገር ነው በየለቤት ይሄዱ የሚያስገቡ ሰዎች እንኳን ባይኖሩ አንቺ ራስሽ ቤት ለቤት ይሄድሽ ማስገባት ግድ ይልሻል በቃ ይሄ አሰራራችን ነው አዎ በተረፈ ሞባይል ካርድ ስንሸጥ በትፋቅ በትላጥ በትቀድድ አዝናለሁ ይሄን ስነግርሽ ግን ጸጉርሽ ላይ ነው መፈንቀለ መንግስት ምናካይደው እቺ ያለችን ሁማኔርን በጣጥሰልሻለን አዎ ይሄ ህጋችን ነው አዎ በተረፈችን ፎቶ ያጃት ቢሮሽ ላይ ስቀያት የፍርይናት አዎ ለደሞዝ ጭማሪ ከንጠቅምሻለች